PICS karatit, yalemunum chemical ehelin kenaqezikkel akkalal. Karatitu bale 3 geber sihon በውስጡ ሁለት ፕላስቲክ እና ከውጭ የተለመደው ከረጢት አለ። ፒክስ የሚሰራው ወደ ተከማቹ ህል የሚገባውን አየር ለመከላከል ስለሆነ ከመጠቀማችን በፊት ፕላስቲኮቹ ቀዳዳ እንደሌለባቸው በዚህ መልኩ ማረጋገጥ አለብን። ከዚያም አነስተኛ መጠን ያለው እህል ወደ መጀመሪያው ፕላስቲክ ገበር እናስገባለን። ይህንኑ ገበር ወደ ሁለተኛው ፕላስቲክ ገበር ከዚያ ደግሞ ወደ ሶስተኛው እናስገባለን። በመቀጠል ሶስቱንም አፍ በአንድ ላይ ጠቅለን ወደ ታች በማውረድ እህሉን ወደ ከረጢቱ መጨመር እንጀምራለን። ሶስቱን በአንድ ላይ መጠቅለን እህሉን በመሃል እንዳይፈስ ያደርጓል። ከዚያም ሳንሞላ በቀስታ በመነቅነቅ የአየር ክፍተቶችን በእህሉ ውስጥ እንዳይኖር በማድረግ ሊሆን ይገባል። እህሉንም በከረጢት ውስጥ በበቂ ሁኔታ ከሞላን በኋላ አየር በማስወጣት ሶስቱንም ገበሮች ለየብቻ ማሰር ተገቢ ነው። ሶስቱንም ባንድ ላይ ማሰር አጥብቆ የተከለከለ ነው። ለማሰሪያነት ከሽቦ በስተቀር ማንኛውንም አይነት ገመድ መጠቀም ይቻላል። የታሰረው እህል በእንጨት ወይንም በሌላ ነገር ርብራብ ላይ ማስቀመጥ ይኖርብናል። ስናስቀምጥ ዝናብና ፀሐይ በማይደርሱበት በቀላሉ ለመከታተል አመች እንዲሆን ወደ ግርግዳ ሳይጠጋ እንዲሆን ይመከራል። ሁልጊዜም ፒክስ ከረጢቶች ከብቸኛ የፒክስ ከረጢት ሻጮችና አካፋፋዮች ገዝተን መጠቀም ተገቢ ነው።